በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መዝሙር 71 በቅንፍ 72 አቤቱ ፍርድን ለንጉሥ ጽድቅህም ለንጉሥ ልጅ ሕዝብን በጽድቅ ችግረኞችን በፍርድ ዳኝ ዘንድ ተራሮችና ኮረብቶች በሕዝብ ሰላም ይቀበሉ። ለችግረኛ ሕዝብ በጽድቅ ትፈርዳለህ፣ የድሆች ልጆች ታድናለህ፣ ክፉን ታዋርዳለህ። ፀሐይ በሚኖርበት ዘመን ሁሉ በጨረቃ ፊት ለፊት ለልጅ ልጅ ይኖራል። እንደ ዝናብ በታጨደ መስክ ላይ በምድር ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመኑ ጽድቅ ያብባል። ጨረቃ እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዝም እስከ ምድር ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶች አፈር ይልሳሉ። የተርሴስና የደሴቶች ነገስታት ስጦታን ያመጣሉ። የአረብና የሳባ ነገስታት እጅ መንሻን ያቀርባሉ። ነገስታት ሁሉ ይሰግዱላታል። በሕዝቡ አሕዛብ ሁሉ ይገዙለታል። ችግረኛን ከቀማኛ እጅ ረዳት የሌለው ምስኪን ያድነዋል። ለችግረኛ ለምስኪን ይራራል። የችግረኞችን ነፍስ ያድናል። ከግፍና ከጭንቀት ነፍሳቸውን ያድናል። ስማቸው ብርቱ ክቡር ነው። እርሱ ይኖራል። ከአረብ ወርቅ ይሰጡታል። ሁልጊዜ ወደሱ ይጸልያሉ። ዘወትር ይባርኩታል። በምድር ውስጥ በተራሮች ላይ መጠጊያ ይሆናል። ፍሬውን ከሊባኖስ ይልቅ ከፍ ከፍ ይላል። እንደ ምድር ፍሬ በሀገር ይበቅላል። ስሙ ለዘላለም ብሩክ ይሆናል። ከፀሐይ አስቀድሞ ስሙ ይኖራል። የምድር አሕዛብ ሁሉ በእርሱ ይባረካሉ። አሕዛብ ሁሉ ያመሰግኑታል። ብቻውን ታላቅ ታምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። የምስጋናው ስም በዓለምና ለዘላለም ይባረክ። ምስጋናው በምድር ሁሉ ይሙላ። መዝሙር 72 በቅንፍ 73 ልባቸው የቀና ለእስራኤል እግዚአብሔር እንዲህ ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴን ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበር። ለሞታቸው መጣጣር የለውም። ኃይላቸው ጠንካራ ነው። እንደ ሰው በድካም አልሆኑም፣ ከሰው ጋራም አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትን በደልን ተጎናጸፏት። ዓይናቸው ስለሆነ ወጣ፣ ልባቸው ከምኞታቸው ይልቅ አገኘ። አስበው ክፉ ነገር ተናገሩ፣ ከፍ ከፍ ብለው በአመፃ ተናገሩ። አፋቸውን በሰማይ አኖሩ፣ አንደበታቸውን በምድር ውስጥ ተመላለሰ። ስለዚህ ሕዝቤን በዚያ ይመለሳሉ። ፍጹም ጊዜ በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑል ዘንድ በውኑ እውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜ በባለጠግነታቸውን ያበዛሉ። በውኑ በልቤ በከንቱ አወደኩን? እጆችን በንጽሕና በከንቱ አጠብኩ አልኩኝ። ሁልጊዜ የተገረፍኩ ሆንኩኝ፣ መሰደቤ በማለዳ ነው። ስለዚህ ብናገር እነሆ የልጆችን ትውልድ በድዬ ነበር። አውቅ ዘንድ አሰብኩ፣ ወደ እግዚአብሔር መቅደስ እስክገባ ፍጻሜያቸውን እስካስተውል። ይህ በፊቴ ችግር ነው። በድስት ስፍራ አስቀመጥሃቸው፣ ወደ ጥፋት ጣልካቸው። እንዴት ድንገት ለጥፋት ሆኑ፣ አለቁ፣ ስለ ኃጢአታቸውም ጠፉ። ከሕልም እንደሚነቃ አቤቱ በሀገር ምልክት ታስነውራለህ። ልቤ ነዷል፣ ኩላሊቴም ቀልጧል። እኔ የተናኩ ነኝ አላወቅሁምም፣ በአንተ ዘንድም እንደ እንስሳ ሆንኩኝ። እኔ ግን ዘወትር ከአንተ ጋር ነኝ፣ ቀኝ እጄንም ያስኸኝ። በአንተ ምክር መራኸኝ፣ ከክብር ጋር ተቀበልኸኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ከአንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ ልቤና ሥጋ ያለቀ፣ እግዚአብሔር ግን ለዘላለም ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና፣ ከአንተ ርቀው የሚያመነዝሩ ሁሉ አጠፋቸው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እግዚአብሔር ነው። በጽዮን ልጅ በሮች ምስጋናውን ልናገር ዘንድ። መዝሙር 73 በቅንፍ 74 አቤቱ ስለምን ለዘወትር ጣልኸን? በመሰማሪያዎች በጎች ላይስ ቁጣን ስለምን ተቆጣ? አስቀድሞ የፈጠርሃት ማህበርህን የተቤዥሃትንም የርስትን በትር በእርሷ የሚያደርባትን የጽዮን ተራራ አስብ። ጠላት በቅዱሳን ላይ እንደከፋው መጠን ሁልጊዜ በትዕቢተኞች ላይ እጅን አንሳ። ጠላቶችን በበዓል መካከል ተመኩ፣ የማያውቁትን ምልክት አደረጉ። ወደ ላይኛው መግቢያ ውስጥ በዱር እንዳሉ እንጨቶች በመጥረቢያ በሮች ሰበሩ። እንዲሁም በመጥረቢያና በመዶሻ ሰበሯት።
መቅደስን በእሳት አቃጠሉ። የስምህን ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔርን በዓል ከምድር እንሻራሉ። ምልክታችንን አናይም፣ ነቢይ የለም፣ እስከ መቼ እንደሚኖር የሚያውቅ በእኛ ዘንድ የለም። አቤቱ ጠላት እስከ መቼ ይሳደባል? ስምህ ጠላት ሁልጊዜ ያቃልላል። ቀኝ በብብትህ መካከል እጅህን ፈጽመህ ለምን ትመልሳለህ? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ ከምድርም መካከል መድኃኒትን አደረገ። አንተ ባህርን በኃይል ፈጠርካት። አንተ የእባቦችን ራስ በውሃ ውስጥ ሰበርህ። አንተ የዘንዶችን ራስ ቀጠቀጥ። ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። አንተ ምንጮችና ፈሳሾችን ሰነጠቅ። አንተ ሁልጊዜ የሚፈሱ ወንዞችን አደረግ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐዩን ጨረቃውን አዘጋጀ። አንተ የምድርን ዳርቻ ሁሉ ሰራ። በጋውንም ክረምቱንም አንተ አደረግ። ይህ ፍጥረትህን አስብ። ጠላት እግዚአብሔርን ተላገደ። ሰነፍ ሕዝቡም ስቡን አስቆጣ። የምትገዛልህን ነፍስ ለሰራዊት አትስጣት። የችግረኛውን ነፍስ ለዘወትር አትርሳ። ወደ ኪዳንህ ተመለስ። በምድር በጨለሙ በኃጢአተኞች ቤት ሞልተዋልና። ችግረኛ አፍሮ አይመለስ። ችግረኛና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀልን ተበቀል። የተላገዱን ሰነፎች ሁል ጊዜ አስብ። የባሮችን ቃል አትርሳ። የጠላቶችንም ኩራት ሁል ጊዜ ወደ አንተ ይመጣል። መዝሙር 74 በቅንፍ 75። አቤቱ እናመሰግንሃለን፣ ስምን እንጠራለን፣ ተአምራትን ሁሉ እናገራለን። ጊዜው ሲቀበል እኔ በቀን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ቀለጡ። እኔ ምሰሶዎቿን አጠናው። አመፀኞችን አትበድሉ አልኋቸው። ኃጢአተኞች ቀንዳችሁን አታንሱ፣ ቀንዳችሁ እስከ ላይ አታንሱ። በእግዚአብሔር ላይ አመፅን አትናገሩ። ክብር ከምስራቅ ወይንም ከምዕራብ ወይንም ከምድረ በዳ የለም። እግዚአብሔር ፈራጅ ነውና ይህን ያዋርዳል፣ ይህንንም ያከብራል። ጽዋ በእግዚአብሔር እጅ ነውና ከእርሱ የሞላ ያልተቀላቀለ ወይን ይቀዳል። ነገር ግን አተላው አይፈስም። የምድር ኃጢአተኞች ሁሉ ይጠጡታል። እኔ ግን ለዘላለም ደስ ይለኛል፣ ለያዕቆብ አምላክ ዝማሬን አቀርባለሁ። የኃጢአተኞች ቀንዶች ሁሉ እሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። መዝሙር 75 በቅንፍ 76። እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ስፍራው በሳሌም ማደሪያው በጽዮን ነው። በዚያም የቀስትን ኃይል ጋሻን፣ ሰልፍን ሰበረ። በዚያም ቀንዶችን ሰበረ። አንተ ለዘላለም የተራሮች ሆነህ በድንቅ ታበራለህ። በሰነፎች ሁሉ ደነገጡ፣ እንቅልፋቸውንም አንቀላፉ። ባለጠግነት ሁሉ በእርሱ እጅ ምንም አላገኙም። ያዕቆብ አምላክ ሆይ ከተግሣጽህ የተነሳ ፈረሰኞች ሁሉ አንቀላፉ። አንተ ግን ግሩም ነህ። ቁጣህን ማን ይቃወማል? ፍርድ ከሰማይ አሰማህ። ምድር ፈራች ዝም አለች። ልበ የዋሆችን ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ የሰው ቁጣ ያመሰግንሃል፣ ከቁጣም ትርፍ የተነሳ ያከብርሃል። ለአምላካችን ለእግዚአብሔር ተስፋን ክፈሉ። በዙሪያ ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የመኳንንት ነፍስ ያወጣል፣ ከምድር ነገስታት ይልቅ ይገርማል። መዝሙር 76 በቅንፍ 77። በቃሌ ወደ እግዚአብሔር ጮኽኩኝ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔር ፈለግኩት። እጆቼ በሌሊት በፊቱ ናቸው፣ አላረፉም። ነፍሴ መጽናናትን አልቻለችም። እግዚአብሔር አሰብኩ፣ ደስ አለኝ፣ ተናገርኩ፣ ነፍሴም ተቅበዘበዘች። ዓይኖቼ እንዲተጉ ያስኋቸው፣ የደነገጥኩ አልተናገርኩም። የድሮውን ዘመን አሰብኩ፣ የዘላለም ዓመታት አሰብኩ፣ አጠናቀንሁም። በሌሊት ከልቤ ጋር ተጫወቱ፣ ነፍሴን አነቃቃኋት። እግዚአብሔር ለዘላለም ይጥላልን? እንግዲህ ቸርነቱም አይጨመርምን? ለዘላለም ምሕረቱ ለልጅ ልጅ ተቆረጠችን? የተናገረውን ቃል ለዘላለም አልቋልን? እግዚአብሔርስ ሞገስን ረሳን? በቁጣውስ ምሕረቱን ዘጋውን? ይህ ድካሜ ነው አልኩኝ፣
የልዑል ቀን እንደተለወጠ የእግዚአብሔርን ስራ አሰብ የቀደመውን ታምራትህን አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በስራህም እጫወታለሁ። አቤቱ መንገድ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ተአምራትን የምታደርግ አምላካችን አንተ ነህ። ለሕዝብ ኃይልን አስታውቀሃቸዋል። ያዕቆብና የዮሴፍ ልጆች ሕዝብህን በክንድህ አዳንሃቸው። አቤቱ ውኆች አዩ፣ ውኆች አይተው ፈሩ፣ ጥልቆች ተነዋወጡ፣ ውኆች ጮኹ፣ ደመናት ድምፅ ሰጡ፣ ፍላጻዎች ወጡ። የነጎድጓድ ድምፅ በአውሎ ነበረ፣ መብረቆች በዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባህር ውስጥ ነው፣ ፍለጋ በብዙ ውሃዎች ነው። አረማመድህ አልታወቀም። በሙሴና በአሮን እጅ ሕዝብህንም እንደ በጎች መራሃቸው። መዝሙር 77 በቅንፍ 78። ሕዝቤ ሆይ ሕጌን አድምጡ፣ ጆሯችሁ ወደ አፌ ቃል አዘንብሉ። አፌን በምሳሌ እናገራለሁ፣ ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ። የሰማነው ያወቅነውን አባቶቻችን የነገሩን ለሚመጣው ትውልድ ለልጆቻቸው አንሰውርም። የእግዚአብሔርን ምስጋናና ኃይሉን ያደረገውን ታምራቱን እናገራለን። ለልጆቻቸው ያስታውቅ ዘንድ ለአባቶቻቸው ያዘዘውን ምስክር በያዕቆብ አቆመ፣ በእስራኤል ሕግ ሰራ። የሚመጣው ትውልድ ለሚወለዱት ልጆች ያውቁ ዘንድ ተነስተን ለልጆቻቸው ይነግራሉ። ተስፋቸው በእግዚአብሔር እንዲያደርጉ የእግዚአብሔርን ስራ እንዳይረሱ ትእዛዙን እንዲጠብቁ እንደ አባቶቻቸው እንዳይሆኑ። ጠማማና የምታስመረር ትውልድ፣ ልቧ ያላቀና ትውልድ፣ ነፍሷን በእግዚአብሔር ዘንድ ያልታመነች። የኤፍሬም ልጆች ለሰልፍ ታጥቀው ቀስትም ወረውረው በሰልፍ ቀን ወደ ኋላ ተመለሱ። የእግዚአብሔርን ኪዳን አልጠበቁም፣ በሕጉም ለመመለስ እምቢ አሉ። መልካም ስራውንና ያሳያቸውን ታምራቱን ረሱ። በግብፅ ሀገርና በዳኒስ በረሃ በአባቶቻቸው ፊት የሰራውን ታምራት ባህርም ከፍሎ አሳለፋቸው። ውኆች እንደ ወደብ አቆመ። ቀን በደመና መራቸው፣ ሌሊቱን ሁሉ በእሳት ብርሃን። አለቱን ምድረ በዳ ሰነጠቀ፣ በጥልቅ የሚገኝ ያህል በብዙ አጠጣቸው። ውሃን በጭንጫ ወጣ፣ ውሃውን ወደ ወንዝ አፈሰሰ። ነገር ግን ይበድሉ ዘንድ እንደገና ደገሙ። ልዑልን በምድረ በዳ አስቆጡት፣ ለነፍሳቸው መብልን ፈልጉ ዘንድ እግዚአብሔር በልባቸው ፈለጉት። እግዚአብሔር እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን? አለቱም መታ፣ ውኆች ወጡ፣ ወንዞች ፈሰሱ። እንጀራ መስጠት ይቻላልን? ለሕዝብስ ማዕድን ያዘጋጀልን? እግዚአብሔርን ሰምቶ ተቆጣ፣ በያዕቆብ ላይ እሳት ነደደ። በእግዚአብሔር አላመኑምና በመድኃኒቱም አልተማመኑምና። መዓት በእስራኤል ላይ መጣ፣ ደመና ከላይ አዘዘ፣ የሰማይ ደጆች ከፈተ። ይበሉ ዘንድ መናን አዘነበላቸው፣ የሰማይን እንጀራ ሰጣቸው። የመላእክትን እንጀራ ሰው በላ። ቅንቅን እስኪተርፋቸው ላከላቸው። ከሰማይ የምስራቅ ንፋስ አንስቶ በኃይሉን በደቡብ ንፋስ አመጣ። ስጋን እንደ አፈር የሚበሩትን ወፎች እንደ ባህር አሸዋ አዘነበላቸው። በሰፈራቸው መካከል በድንኳናቸው ዙሪያ ወደቀ። በሉ እጅግን ጠገቡ። ምኞታቸውን ሰጣቸው፣ ከወደዱት አላሳጣቸውም። መብላቸው ገና ባፋቸው ሳለ የእግዚአብሔር ቁጣ በላያቸው መጣ። ብዙዎቻቸውን ገደላቸው፣ የእስራኤል ምርጦች አሰናከለ። ከዚህ ሁሉ ጋር እንደገና በደሉ፣ ተአምራትን አላመኑ። ቀኖቻቸው በከንቱ አለቀ፣ ዓመቶቻቸው በችኮላ። በገደላቸው ጊዜ ወዲያው ፈለጉት፣ ተመለሱ፣ ወደ እግዚአብሔር ማለዱ። ረዳታቸው እግዚአብሔር መድኃኒታቸውም ልዑል አምላክ እንደሆነ አሰቡ። በአፋቸው ወደዱት፣ በአንደበታቸው ዋሹበት። ልባቸው ከእነርሱ ጋር አልቀናም፣ ቃል ኪዳኑንም አልተማመኑትም። እርሱ ግን መሐሪ ነው፣ ኃጢአታቸውም ይቅር አላቸው፣ አላጠፋቸውም። ቁጣውንም መመለስ አበዛ፣ መዓቱን ሁሉ አላቃጠለም። መጥቶ የማይመለስ
ወጥቶ የማይመለስ ትንፋሽ ስጋም እንደሆነ አሰበ። በምድረ በዳ ምን ያህል አስቆጡት፣ በበረሃ አሳዘኑት። ተመለሱ፣ እግዚአብሔርን ፈተኑት፣ የእስራኤልም ቅዱስ አዛዘኑት። እርሱ እጁን አላሰቡ። ከጠላቶቻቸውም እጅ ያዳነበትን ቀን በግብፅ ያደረገው ታምራቱን፣ በጣኒስም በረሃ ያደረገው ድንቆን፣ ወንዞችንም ወደ ደም ለወጠ፣ ምንጮችንም ደግሞ እንዳይጠጡ ዝንቦቻቸው በላያቸው ሰደደባቸው። በሏቸውን በጓጎቸርም አጠፋቸው። ፍሬያቸውን ለኩብኩባ ስራዎቻቸውን ላንበጣ ሰጠ። ወይናቸውን በበረዶ በለሳቸውን በአመዳ ያጠፋ። እንስሶቻቸውን ለበረዶ ሀብታቸውን በሳት ሰጠ። የመዓቱን መቅሰፍት በላያቸው ሰደደ። መቅሰፍትን መዓትን መከራንም ከክፎች መላእክት ጋር ሰደደ። ከቁጣው መንገድ ጠረገ። ነፍሶቻቸውን ከሞት አላዳናትም። እንስሶቻቸውን በሞት ውስጥ ዘጋ። በኩሮቻቸውን ሁሉ በግብፅ የድካማቸውን መጀመሪያ በካም ድንኳኖች ገደለ። ሕዝቡን ግን እንደ በጎች አሰማራቸው፣ እንደ መንጋም በምድረ በዳ መራቸው። በተስፋም መራቸው፣ አልፈሩም። ጠላቶቻቸውን በባህር ደፈናቸው፣ ወደ መቅደሱም ተራራ አገባቸው። ቀኙ ወደ ፈጠረችው ወደዚህችም ተራራ ከፊታቸው አሕዛብን አባረረ፣ ርስቱንም በገመድ አካፈላቸው። የእስራኤልን መጎኖች በቤታቸው አኖረ። ነገር ግን ልዑል እግዚአብሔርን ፈተኑት፣ አስቆጡት፣ ምስክርነቱም አልጠበቁም። ተመለሱ፣ እንደ አባቶቻቸው ከዱ፣ እንደ ጠማማ ቀስትም ተገለበጡ። በርኩርታቸውም አስቆጡት፣ በጣዖቶቻቸውም አስቀኑት። እግዚአብሔር ሰምቶ ተቆጣ፣ እስራኤልም እጅግ ናቀ። የሲሎምን ድንኳን ተዋት፣ ከሰዎች መካከል ያደረባትን ድንኳኑን። ኃይላቸውንም ለምርኮ ሽልማቱንም ለጠላት እጅ ሰጠ። ሕዝቡን በጦር ውስጥ ዘጋቸው፣ ርስቱን ቸል አላቸው። ጎልማሶቻቸውን እሳት በላቸው፣ ቆነጃጅቶቻቸውም አልተዋቡም። ካህናቶቻቸውን በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም። እግዚአብሔር ከእንቅልፉ እንደሚነቃ ተነሳ፣ የወይን ስካር እንደተወ እንደ ኃይለኛ ሰው። ጠላቶችንም በኋላቸው መታ፣ የዘላለምን ሐሳር ሰጣቸው። የዮሴፍን መንጋ ድንኳን ተዋት፣ የኤፍሬምንም ወገን አልመረጠውም። የይሁዳን ወገን መረጠ፣ የወደደውንም የጽዮን ተራራ። መቅደሱንም ወደ አርያም ሰራ፣ ለዘላለም በምድር ውስጥ መሰረታት። ዳዊትን ባሪያውን መረጠው፣ ከበጎች መንጋ ውስጥ ወሰደው። ከሚያጠቡ በጎች በኋላ ባሪያውን ያዕቆብን ርስቱን እስራኤልን ይጠብቅ ዘንድ ወሰደው። በልቡ ቅንነት ጠበቃቸው፣ በእጁም ብልሃት መራቸው። መዝሙር 78 በቅንፍ 79። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስና መቅደስ አረከሱ። ኢየሩሳሌም እንደ መደብ አደረጓት፣ የባሪያዎቹ በድኖች ከሰማይ ወፎች መብል አደረጉ። የጻድቃንህም ሥጋ ለምድር አራዊት፣ ደማቸውንም ለኢየሩሳሌም ዙሪያ እንደ ውሃ ፈሰሱ። የሚቀብራቸው አጡ። ለጎረቤቶቻችን ስድብ ሆነን፣ በዙሪያችን ላሉ ሳቅና ዘበት። አቤቱ እስከ መቼ ለዘላለም ትቆጣለህ? ቅንዓትህን እንደ እሳት ይነዳል። ያዕቆብን በልተውታልና ስፍራውን ባድማ አድርገዋልና። ስምን በማይጠሩ ነገስታት ላይ በማያውቁ አሕዛብ ላይ መዓትን አፍስስ። የቀደመውን በደላችን አታስብ፣ ምሕረትህን በቶሎ ታግኘን። እጅግ ተቸግረናል። አምላካችንና መድኃኒታችንን እርዳን። ስለ ስምህ ክብር አቤቱ ታደገን። ስለ ስምህ ኃጢአታችን አስተሰርይልን። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውን የባሮችን ደም በቀል በዓይኖቻቸው ፊት አሕዛብ ይወቁ። የባሮችን ጭንቀት ወደፊት ይግባ። እንደ ክንድህ ታላቅነት ሊገሉ የተፈረደባቸውን አድን። አቤቱ የተዘባበቱብን መዘባበታቸውን ለጎረቤቶቻችን 7 እጥፍ በብበታቸው ክፈላቸው። እኛ ሕዝብህ ግን የመሰማሪያዎች በጎች ለዘላለም እናመሰግናሃለን። ለልጅ ልጅ ምስጋናን እንናገራለን። መዝሙር 79 በቅንፍ 80። ዮሴፍ እንደ መንጋ የምትመራ እስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቀመጥ ተገለጥ። በኤፍሬምና በብንያም በምናሴም ኃይልን አንሳ፣ እኛን ለማዳንና አቤቱ መልሰን፣ ፊትህን አብራ እኛም እንድላለን። የሰራዊት አምላክ አቤቱ
በባሪያ ጸሎት ላይ እስከ መቼ ትቆጣለህ? የእንባ እንጀራ ትመግበናለህ፣ እንባን በስፍር ታጠጣናለህ። የጎረቤቶቻችን ክርክር አደረግከን፣ ጠላቶቻችን በላያችን ተሳለቁብን። የሰራዊት አምላክ አቤቱ መልሰን፣ ፊትን አብራ እኛም እንድናለን። ከግብፅ የወይን ግንድ አመጣ፣ አሕዛብ አባረርክ፣ እርሷን ተከልክ። በፊቷም ስፍራን አዘጋጀህ፣ ስሮቿንም ተከልክ። ምድርም መላች፣ ጥላዋ ተራሮችን ከደነ። ጫፎቿም እንደ እግዚአብሔር ዝግባ፣ ቅርንጫፎቿም እስከ ባህር፣ ቡቃያዎቹም እስከ ወንዙ ዘረጋች። አጥሯን ለምን አፈረስክ? መንገድ አላፊም ሁሉ ይቀጥፋታል። የዱር አርያ ያረከሳት፣ የአገር አውሬም ተሰማራባት። የሰራዊት አምላክ ሆይ እንግዲህ ተመለስ፣ ከሰማይ ተመልከት እይም፣ ይችን የወይን ግንድ ጎብኝ። በሰው ልጅ ላንተ ያጸናኸውን ቀኝህ የተከላትን አንሳ። ተነቅላለች፣ በሳት ተቃጥላለች። ከፊት ተግሣጽ የተነሳ ይጠፋሉ። ላንተ ባጸናው በሰው ልጅ ላይ በቀኝህም ሰው ላይ እጅህ ትሁን። ካንተም አንራቅ፣ አድነን፣ ስምን እንጠራለን። የሰራዊት አምላክ አቤቱ መልሰን፣ ፊትህን አብራ እኛም እንድናለን። መዝሙር 80 በቅንፍ 81 በረድኤታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ እልል በሉ። ዝማሬን አንሱ፣ ከበሮን ስጡ፣ ደስ የሚያሰኘውን በገና ከመሰንቆ ጋር። በመባቻው ቀን በከፍተኛው በዓላችን ቀን መለከትን ንፉ፣ ለእስራኤል ሥርዓቱ ነውና። ያዕቆብ አምላክ ፍርድ ከግብፅ በወጣ ጊዜ ለዮሴፍ ምስክር አቆመው። ያላወቅኩትን ቋንቋ ሰማው፣ ጫንቃውን ከሸክም እጆቹን ከቅርጫት ከመሸከም አራቁ። በመከራ ጊዜ ጠራሁ አዳንሁም፣ በተሰወረ አውሎ መለሱልህ። በክርክር ውኃ ዘንድ ፈተንሁ። ሕዝቤ ሆይ ስማኝ እነግርሃለሁ፣ እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ ሌላ አምላክ አይሆንልህም፣ ለሌላም አምላክ አትሰግድም። ከግብፅ ምድር ያወጣሁኝ የእግዚአብሔር አምላክህ ነኝና። አፍህን አስፋ እሞላዋለሁ። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላዳመጠኝም። እንደ ልባቸው ስራቸው ተውኋቸው፣ በልባቸውም አሳብ ሄዱ። ሕዝቤ ሰምቶኝ ቢሆን እስራኤልን በመንገዴ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኳቸው ነበር። በሚያስጨንቋቸውም ላይ እጄን በጣልሁ ነበር። የእግዚአብሔርን ጠላቶች በተገዙለት ነበር። ዘመናቸው ለዘላለም በሆነ ነበር። ከስንዴ ስብ ባበላቸው ነበር፣ ከዓለቱም ማር ባጠገባቸውም ነበር። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። ይቆየን።